ትጓን ያገራችን ኢንዱስትሪ ፓርክ ሰራተኞች ማልደው ከንቀልፋቸው ነክቷል። ማህበራዊ ግንኙነታቸው በፍቅርና በጥንቃቄ ተሞላ ነው። ወደ ስራ ለመሰማራት የሚያደርጉት ዝግጅት ተጠናቋል። የደንነት መመሪያዎችን ማክበር የሙያ ግዴታቸው አንድ አካል ነው። ሁሌም ለስራቸው ካላቸው ጥንቃቄ ጎን ለጎን በመጀመሪያ ስለሌሎችና ስለራሳቸው ደንነት ይጠነቀቃሉ። ማክስ ኮፊያ አይዲ ሁላችንም ለራሳችንም ሴፍቲም ለድርጅቱም መጠንቀቅ አለብን። ፋኖስ ባላቸው የቦሌ ላሚ ኢንዱስትሪ ፓርክ ልዩ ፋብሪካ ሰራተኛ። ስራ ቦታዬ ላይ የኔ ስራ ድርሻ ኳሊቲ ሱፐርቫይዘር ነኝ። አዛን ከብዙ ሰዎች ጋርና ከብዙ ማቴሪያሎች ጋር ንክኪ ያደርጋለሁ። አሁን በመጣ በኮቪድ በሽታ በስራ ቦታም ሆነ በጎረቤቶቼ የታዘዙ ሰዎች አሉ። እንደዛም ደግሞ ኮሮንታይን ላይ ገብዋሉ። ታሞተኝቶ ወደ ስራ የተመለሱ አሉ። እኔ ደግሞ ከቤትም ጀምሮ በማረገው ጥንቃቄና ስራ ቦታ በማረገው ጥንቃቄ እስካሁን በእግዚአብሔር ቸርነት ደህና ነኝ። እግዚአብሔር ይመስገን። እሺ፣ ስሜ አያል አለሙ እባላለሁ። ፕሮዳክሽን ሱፐርቫይዘር ነኝ። ለኔ ብቻም ሳይሆን እቤት ላሉት እናት አባቶቼ ተጓዳይ በሽታ ስላለባቸው እጠነቀቃለሁ። ታዲያ እነዚህ ባልደረቦቻችሁ ለዛሬዋ ቀን ደስተኛ መሆን ዋነኛ መንስኤው ለህይወታቸው ጥንቃቄ ማድረጋቸው ነው። ከራሳቸውም አልፎ ለሌሎች ደንነትና ጤንነትም አብዝተው ያስባሉ። ይሁንና አንዳንዶቹ አሁንም መዘናጋት አልፎ አልፎ ይስተዋልባቸዋል። ስሜ ውድነሽ እባላለሁ። የልዩ ሰራተኛ ነኝ። ኮሚኒቲ ነዚህ አክም ቤት መቆየ ገብቼ 15 ቀን ቆይቼ ነበርኩ። ብዙ ህክምና ነው የዳንኩት። በዚያ ሰዓት በጣም አሞኝ ነበር። የራስ ምታት አለ፣ ትኩሳትም አለ። ተጨናንቄ ነበርኩ በወቅቱ። ግን እግዚአብሔር ስረዳኝ በህክምና ምክንያት ድኛለሁ። አሁንም ቢሆን ወንድሞቼ እህቶቼን ቢኖር እንደ እኔ እንዳያምማችሁ ጥንቃቄ ቢያደርግ በጣም ደስ ይለኛል። በሀዋሳና ቦሌ ላሚ ኢንዱስትሪ ፓርኮች ኦቶሪቲነስ ኢንተርናሽናል ከጂአይዜድ ኔቸርስና ከኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር በመተባበር የኮቪድ-19 በሽታን ለመከላከል የሚረዳ ፕሮጀክት እየተገበረ ይገኛል። አንዘናጋ። ያንዱ መዘናጋት መዘዙ ብዙ ነውና የኮቪድ-19 ቫይረስ የመከላከያ መመሪያዎችን እናክብር። መዘናጋት አለ፣ ግን ባንዘናጋና ስራ ቦታም ሆነ በመናደርገው እንቅስቃሴ ጥንቃቄ ብናደርግ መቀነስ እንችላለን። በግሌ ክትባት ወስጃለሁ፣ ማክስም አደርጋለሁ። ኮቪድ አሁንም አለ። እንከተብ። ጥንቃቄ በጉዞ፣ ጥንቃቄ በስራና ጥንቃቄ በሁሉም ቦታ። ኦቶሪቲነስ ኢንተርናሽናል ከጂአይዜድ ኔቸርስና ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር በመተባበር የቀረበ መልእክት።